የነጋ ፀሐይ እግሮቿን ስትዘረጋ የደላንታ ሰንሰለታማ ተራሮች በግርማ ቆመው በኩራት ይታያሉ። ታያቶች ውስጥ የትብቱ ግማድ ከተቀበረበት ተራራ ላይ የሚኖረው ሰማኝ ማስሬ የረገጠው መሬት በኦፓል ማዕድን የበለጸገ መሆኑን ያውቃል። ባለፉት ወራት ኦፓል ለማውጣት በከንቱ የፈሰሰው ጉልበቱን ሲያስበው ግን ያስቆጨዋል። ውስጡም በተስፋ መቁረጥ ይሞላል። እናት የልጇ ድካም ሙስጧን ጎርቶታል። ወራት የፈሰሰው ጉልበቱ የፈለገውን ማጣቱ ያሰበውን አለመግዛቱ አሳዝኗታል። አማ አይዞ ልጄ ሞሆን ሞናኒ አይዞ አጣጣም ታገኛለህ ወባልኮ ይብዙ ነው ያለ። እሺ በቃ ነው እየጫፋችሁ የላፈለት ቀን ነው በቃ ሳታ ነው ግን እሺ እሺ ታስፋት ብረት እሺ ቁርባን እኮ ያለው ዝውስጥ ነው። እሺ አጣጣም ተስፋ አትቁረጥ። እሺ ተስፋ አትቁረጥ አይዞ እግዚአብሔርን አምና ትግባ። እሺ አጣጣም ሽላየሽ አይዞ አባቤ። እሺ እሺ የኦፓል ቁፋሮ በርካቶችን አስተሳስሯል። የወራት ቁፋሮ ምን አይቀርበትን ሰማኝ ማስረን ወደ ስራ ለመውሰድ ጓደኞቹ ቤቱ መጥተዋል። አይ ተስፋ ስላስቆረጠኝ እኮ ለመውረድ ያልፈለኩም ነበር። ተስፋ ቆረጠኝ። ለእናት የልጇ ክንድ ቤቷን አቁሟል። የደህነት ጽልመቱንም በኪሱ ገፏል። የልጇ ስራ መሄድም ያስፈልጋታል። የሐሳብ ተጥቁን በአምሮ የጉልበት ስንቁን በትከሻዋ ሲጻ ወደ ስራ ትሸኛዋለች። ወጣቶቹ የጥናት ማጣታቸውን ረስተው ልባቸውን በአዲስ ተስፋ ሞልተዋል። የተራራውን ሰላም ነው ከዋሻው ተምር ጠብቀው በጉጉት ይጓዛሉ። በወጣትነት ያስተሳሰራቸው የሥራ ህብረት በፈተና ጠብቋል። በፍቅርም ተለስኗል። አስቸጋሪው መንገድ አልፈው ጉድጓዳቸው ደርሰዋል። የትናንት ድካማቸውን ረስተው በአዲስ ተስፋ ተሞልተው ስራቸው ዳግም ጀምረዋል። በዝግመተ ለውጥ አያሌ ክስተቶች ተስተናግደዋል። የዓለም ቅርጽም ተቀይሯል። የኦፓል አፈጣጠርም ዘመናትን ይሻገራል። ኦፓል ከሌሎቹ ኮምፓውንዶች ከሚሰሩበት የተለየ የሚያደርገው ሲሊከን ከሚባል ንጥረ ነገርና ኦክሲጅን ሲሊከን ዳይኦክሳይድ የሚባለው ኮምፓውንድን ይሰራሉ። በከርሰ ምድር ውስጥ በሚኖራቸው የጊዜ ቆይታ ግን የተወሰነ የውሃ ሞለኪውሎችን ሲይዝ ኦፓል የሚባለው ኮምፓውንድ ይፈጠራል። ኦፓል የሚገኘው በዚህ በሴዲመንታሪ ሮክ ፎርሜሽን ሂደት ውስጥ ነው የሚገኘው። ሴዲመንታሪ ሮክ ፕሮሰስ እስከ 4 ሚሊዮንም ሊወስድ ይችላል። በዛው ውስጥ ባለው ሬንጅ ውስጥ በዚህ ቀን በዚህ ህለት ማለት አይቻልም እንጂ ሂደታዊ ለውጥ ስለሆነ ባጭር ጊዜ ተመልሶ ይገኛል ብሎ ኤክስፔክት የሚደረግም ነገር አይደለም፣ ግን ረጅም ዘመን የሚወስድ መሆኑ ነው። በጥንት ዘመን ለከበረ ድንጋይ ትልቅ ቦታ ይሰጣዋል።
በተለይ ደግሞ ለሃይማኖት ክብረ በዓላት ማድመቂያና የክብር መገለጫ ሆኖ ያገለግል እንደነበር ይነገራል። ጀርመናዊ በርግማን የሚባል አንድ ሰው በዚህ በ2015 የጻፈው ጽሑፍ አለ። በመጽሐፍ ቅዱስም የሚጠቀስ ታሪክ አለ። ንግስት ማክዳ ወይም ደግሞ አዜብ ወይም ኩን ሸባ የምንላት ኪንግ ሰለሞንን ለመጎብኘት ሄዳ እንደነበረ ይዛቸው ከሄዱት የከበሩ ማዕድናት ውስጥ አንዱ ኦፓል እንደሆነ ይሄ የውጭ አገር ዜጋ እኛ ሳናቀው እሱ ይሄን ነገር ጠቅሶ ገልጾታል። ስለዚህ ምናልባትም ወደ ኋላ ዘመን ያለን ሰዎች አላወቁ ነው እንጂ በጥንት ዘመን የነበሩ ኢትዮጵያውያን ለውጭ ግንኙነት ይጠቀሙበት እንደነበረ ለመንግስታቸው ግንኙነት የተሻለ ዋጋ ያሰጠናል ብለው ከሚሰጧቸው ስጦታዎች ውስጥ አካተው ይሰጡት እንደነበረ የውጭ ዜጎቹ ጽፈውልናል ለኛ። የኢትዮጵያው ፓል ከመታወቁ በፊት የዘርፉ ምርትም ሆነ እድገቱ ከአውስትራሊያ ጋር የተሳሰረ ሆኗል። አውስትራሊያ ኦፓል ማምረትም ከዛሬ 100 ዓመት በፊት ጀምራለች። የዓለማችን 95% ኦፓልም በአውስትራሊያ እንደሚመረት የአይጂኤስ መረጃ ያመለክታል። በአሁኑ ወቅት የኢትዮጵያ ኦፓል በዓለም ገበያ እጅግ ተፈላጊ እየሆነ መጥቷል። በዘርፉ ገበያም ልዩነት ፈጥሯል። በአማራ ክልል የተለያዩ አካባቢዎችም የኦፓል ማዕድን በስፋት እንደሚገኝ በጥናት ተረጋግጧል። በአማራ ክልል በዓለም ላይ ካሉ የሴዲመንተሪ ሮክ ቀለበቶች ውስጥ ማለት ቤልት አለው ከሞዛምቢክ ጀምሮ ወደ በዚህ በሰሜን ኢትዮጵያ አድርጎ እስከ ደቡብ ኢትዮጵያ የሚደርስ ቤልት አለ። እሱ ቤልት ላይ እነዚህ የከበሩ ማዕድናት ይገኛሉ ተብሎ ኤክስፔክት ይደረጋል። ኦፓል በአብዛኛው በአማራ ክልል በምስራቁ ቀጠና በተለይ ከሰሜን ሸዋ እስከ ስታይት ድረስ ጋዞ ድረስ ደወሉን አካቱ በአብዛኛው ቦታ ላይ ሸፍኖ የሚገኝ ነው። ያን አካባቢ በአብዛኛው የኦፓል ሽፋን አለ ማለት ነው። በእኛ ጥን በጥናት ደረጃ 4521 ካሬ ኪሎ ሜትር በማፒንግ ደረጃ ማለት ነው። በክምችት ሳይሆን በማፒንግ ሽፋኑ እንዳለ ያሳያል ማለት ነው። በዚህኛው ቀጠና በምዕራቡ ቀጠና ደግሞ አዊ ዞን አካባቢ ወደ ዚገም አካባቢ አለ። እንደዚህ ደግሞ ምዕራብ ጎጃም ወንበርማ ወረዳዎች አካባቢ እንዳለ የታየበት ሁኔታ አለ። እንዲሁም ደግሞ አሁን በቅርብ ያገኘነው ጥናት ደቡብ ጎንደር ጋይንት አካባቢ ላይ የኦፓል ክምችት እንዳለ በጥናታችን ማረጋገጥ ይችላል ማለት ነው። ባለፉት ዘመናት የአካባቢው ኦፓል ማዕድን የወጣቶችን ትዝታ ጨዋታ ያስተሳሰረ ልጅነትን እያደመቀ የትውልዱን ትዝታ አይረስ ያድርጓል። ቆላ ወርደን እንጨት በምንሰብርበት ወቅት በቆላው ስንመጣ ቦግ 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 ስለሚያብለቀልቅ ለቅመን ለቅመን በኪሳችን ቆጥረን ይዘን የኪሳራ መጫወቻ እያል በጎች በምንጠብቅበት ሰዓት ከፍት በምንጠብቅበት ሰዓት ኪሳራ የሚባል ጉድጓድ ቆፍረን ከወንዝ በሚያብለጨልጩ ድንጋዮች እንዳሁን ማዕድን እንደምንለው ኦፓል መሆኑን ጥቅም የሚሰጥ መሆኑን ባናውቅም ከማንኛውም ሻል ብለው ስለሚያብረቀርቁ ደስ ስለሚሉ በዚያ ኪሳራ የማሸነፍ ጨዋታ እንገጥምበት ነበረ። ነገር ግን ጥቅም ይሰጣል የሚባል ሁኔታ አናውቅም። ዛሬ ግን የሁላችንም ህይወት ሆነ ህይወት ሆነ። ወንድሜ የማይገኛል አይ በድንጋ ክትክስ አድርገን ብቻ እንትን ነው የምንጫወትበት ገበጣ ምናምን ምን ይጫወተው ድሮ ያንን ቡጭት ይድሮ ዛሬ ያው እየተቆፈረ ነው አንተን ወጣ የፊቱ ሐላቱም ሀዛም ይገኛል። ያንን ከስከስ አርገን ገበጣ እንጫወትበታል። የአካባቢው ማህበረሰብ የከበረ ነገር መሆኑን ስለማያውቅ ከሚያገኙቸው ሌሎች የድንጋይ አይነቶች ለየት ያለ ከለር ሲያውበት ልጆች ተሰባስበው እየሰበሰቡ ቁልፍ ጨዋታ ወይም ደግሞ ይሄ ኪሳራ የሚልም ቡልጭት የሚባል የጨዋታ አይነቶች አሉ። በየሰፈሩ የተለያየ ስያሜ ሊኖረው ይችላል። ስለዚህ አማይዝሊ ህብረተሰቡ ሲጠቀመው የኖረ ነው ድንጋይ በመሆኑ ማለት ነው። ልክ አሁን በሳንቲም በ10 ሳንቲም በ5 ሳንቲም ሰው የተለያየ ዋጋ ሰጥቶ እንደሚጫወተው ልጆቹም ያን የከለር በማየት የነሱ የተሻለ እንደሆነ ለመጫወቻ ይጠቀሙበት ነበር።
يلانتا تولا جوا أستراليا لسراستيد يوبال تفلاجينتن تملكتج ودا هاگر واسطن ملسم سلو أوبال تفلاجينت لوت أخوشو أساوكج أوبال ممارات يتجمرو لمولا يوحالا ميبال وندماتشن مسغانا يقباونا كأستراليا يمتنور اهتو معدنون الزامتا يهي ناقر كأستراليا قاري مساسلا يهي معدن بوجي تفلاجينو بطعم قنجونو بطعم كفتن يواغا يوطال استي فلقو قفرو عقرم لتكا ميشلال نانتم وطاتو لتكا ميشلال بلا مرجا ستا نزيابوالا وطاتو سي قفرو تغني كزيا يميقى سي قن وداد سابا كفتن يواغا اندمي وطاتو هاوكا ወጣቱ ተሰማርቶ ኦፓል በከፍተኛ ደረጃ መውጣት ጀመረ ያራውንም ዋናውን መለየት አልተቀ በቁና እየተሰፈረ በጣሳ እየተሰፈረ ይሸጥ ነበር በቀላል ዋጋ የኦፓል ሀብት የታወቀው በጣም ቅርብ ጊዜ ነው ከ1999 አካባቢ ጀምሮ ነው ሀብቱ ገበያ ማነው ገንዘብ እንደሚያወጣ ማህበረሰቡ መረዳት ጀመረ ከዛን ጊዜ ጀምሮ ማህበራትን ለማደራጀትና ወደ ዘርፉ ለማስገባት ከሥራ ድል ፈጠራ ጋር በማያያዝ የወረዳው የሚመለከታቸው አካላት ይህን ሥራ ሲሰሩ ቆይተዋል። አውስትራሊያ ቆይታ የወጣች የመጣችው ያካዊ ተወላጅ ለወጣቶች በነገረቻቸው ሐሳብ መሰረት አውስትራሊያ ሲመረስ ላይ የታወቀው እኛ ሀገርም እንደዚህ አይነት ነገር አለ ብላ መረጃ ስለተጠቻቸው ያን መረጃ ተጠቅሞ ደግሞ ወጣቶችና በተለይ ደግሞ ቅድም ሲገለጽ የነበረው ግለሰብ ወታደር ሞላ የሚባል ሰውዬ ይሄን ነገር እጄ አዲስ አበባ ቸክ ላርጎ ብሎ ወስዶ ካታየ በኋላ ኦፓል መሆኑ ተረጋግጦ እንደሸጠው ከዛ በኋላ ያንን መጥቶ ለአካባቢው እንዳሰዳና በዚህ ሂደት እገዛም የማድም ሚኒስትርም በተዋረድ ያለውም ተቋም የኛ ተቋም እገዛው ያደረገ በመቱ ምክንያት ከዛ ጀምሮ ከደላንታ ዳውንት ያለ እየተስፋፋበት ሄደበት ሁኔታ እንዳለ እናታየው ማለት ኦፓል ማድን ከታወቀ በኋላ በርካታ ወጣቶች ዘርፉን ተቀላቀሉ ለጋቸውን ህይወታቸው ቁፋሮንም ስራቸው አደረጉ ለአካባቢው ወጣቶች ህይወታቸው መሰረት የድጋታቸው መሰሶ የለውጣቸው ጣሪያ ሆኖ ኑሯቸውን ደፍኗል እስትንፋሳቸውን ቀጥሏል እርሻ ሆን ተተና እርሻ የተወነበት ምክንያት አሁን ለምሳሌ እርሻ አመቱ ሙሉ አርሰነ ለምሳሌ ሁለት ኩንታል ጤፍ ብታመርት ያና ዲካም ነው ይዘህ ግን ኦፓል ሰርተነ ግን ቢያንስ አንድ 50 ሺህ ቢደርሰነ በ20 ሺህ አንድ ሁለት ኩንታል ጤፍ እንገዛለን ተርፋ ጥሪት ይሆናል ማለት ኦፓል የደላንታን ወጣት ከስደት ያዳነ ከአገር ለአገር በጉልበት ስራ በተለያየ ከመንከራተት አዲኖ በዚሁ በትውልድ አገሩ ትዳር መስርቶ ሀብት አፍርቶ ቤተሰቡን ለመጦር ማለትም እናት አባቱን ለመጦር እሱም የተደላደለ ህይወት እንዲኖር ወጣቱን የልብ የሰጠ በአሁኑ ሰዓት ወጣቱ ከፍተኛ የሆነ የሀብት ክምችት በመፍጠር ላይ የሚገኝ ደስተኛ የሆነ ህብረተሰብ ወይም ደስተኛ የሆነ ትውልድ እንዲኖር ያደረገ ኦፓል ነው። የተለያዩ ድርጅቶች ከፍተው የሚኖሩ በከተማው ሆቴል ሊኖር ይችላል ልብስ ቤት አለ ጫማ ቤት አለ እነዚህ ሁሉ በቀጥታ ትስስር ፈጥረው ከዚህ ከኦፓል አምራቹ ጋር በከፍተኛ ደረጃ የያንዳንዱ ማህበረሰብ ህይወት ከዚህ ሀብት ጋር እንዲቆራኝ የሆነበት ሁኔታ ነው ያለው። ምስራቅ አማራ ላይ የኦፓል ሀብቱ የመሰረታዊ የሆነ የገቢ ምንጫቸውም ህይወታቸውም ለወጣቶች ኦፓል ነው። ምክንያቱም በግብርናም በብዙም በሰፊው አይንቀሳቀሱም አብዛኛውን ኦፓል በማውጣት ነው ኑሯቸውን እየገፉ ያሉት። ስለዚህ ለህይወታቸው ለገቢ ምንጫቸው አጠቃላይ ላይፍ ስታይላቸውም በኦፓል ዙሪያ ላይ ያጠነጠነ ስለሆነ በተለይ ምስራቅ አማራ ላይ ላሉ ወጣቶች ደላንታ አካባቢ ኦፓል ሁሉ ነገራቸው ነው ማለት ይቻላል። ከጊዜ ወደ ጊዜ ሰንሰለታማ ተራሮች መፈተሽ ሸጥና ሸንተረው ማሰስ የተራሮችን ወድ መማስ ስራቸው ያደረጉ ወጣቶች ቁጥራቸው እየጨመረ መጥቷል። ኦፓል ለኔ ህይወቴ ነው ፍኔ ማለት ህይወቴ ነው ያው እሱ እየሰራሁኝ ያው አሁንም እየተዳደረው በሰለ ሆነ ማለት ኦፓል ጨው ነው። ጨው በማንኛውም ምግቡን ይብዛ ሚነስ እንደሚጨመር ሁሉ እንደሚያጣፍጥ ሁሉ ኦፓልም
ለኑሮ ህይወታችን ጫው ነው ወይም እንደ ስኳር የሚጣፍጥ ነው ያገራችን የማዕድን ሀብት በመሆኑ እንድንኮራበት ኮርተንም ትልቅ ሀብት እንድናፈራበት የረዳን እግዚአብሔርን የምናመሰግንበት ያደረገ ነው ህይወት ነው የደላንታ ህይወት ነው በዚህ ውስጥ ወደ 24 የሚሆኑ ኢንተርፕራይዞች ላይ ወደ 18558 የሥራ ዕድል ተፈጥሯል ማለት ነው። ይሄ የሥራ ዕድል የተፈጠረው በኢንተርፕራይዝ ደረጃ እና በማህበር ደረጃ የተመሰረቱ በቀጥታ ቁፋሮን የሚያካሂዱ የተገኘውን በጥሬው የሚያቀርቡ እንደዚሁም ደግሞ በተወሰነ ደረጃ አሱበው ለገበያ የሚያቀርቡ የተደራጁ ወጣቶች አሉ ማለት ነው። ወደ 18558 ወይም እስካሁን ድረስ በክልላችን ከተፈጠረለት የሥራ ዕድል ውስጥ በተለየ ማዕድን ዘርፉ ወደ 3.4% የሚሆነው የሚሸፍንበት ሁኔታ አለ ማለት ነው። ኦፓል አሁን ለዳካባቢ ቀደም ሲገጽ እንደነበረው ለህብረተሰቡ የኑሮ የህይወቱ መሰረት ነው። ኑሮ የሚገፋበት ነው። ልጆችን የሚያስተምርበት ነው። ከኑሮ ወደ ሌላኛው ኑሮ መሸጋገሪያ ሴት አንደ ሴት የሚቆጥረው ነው። ስለዚህ በአጠቃላይ በሽፋን ደረጃ የህብረተሰብ ቁጥር ያን ያህል ሸፍኗል ማለት ይቻላል። በኢኮኖሚ ደረጃ ቀላል ያልተባለ ወረዳዎች አካባቢ ያሉት ህብረተሰቦች በዚህ እየተዳደሩ ይገኛሉ ማለት ይቻላል። የኦፓል ማዕድን ማምረት ስራ ከተነሽዋ ፀሐይ መውጫ ቀብር የተነስተ አድማሱን አሰፋ ከወረዳ አልፎ ለክልሉና ለሀገሪቱ የውጭ ምንዛሬንም ማስገኘቱን ቀጠለ። 1 ግራም ኦፓል በዓለም ገበያ በጣም ከፍተኛ ዋጋ ነው ያለው። ምናልባትም አሁን ከመናሰበው ከቡና ከሌሎቹ የማዕድን ዘርፎች በተሻለ የኦፓል ገበያ ለሀገሪቱ የተሻለ ገበያ ያመጣል፣ የሥራ ዕድል ይፈጥራል፣ ዜጎችንም የተረጋጋና የተሻለ ህይወት እንዲኖሩ ማድረግ ይችላል። እንደወረዳም የወረዳው ማህበረሰብ ሙሉ በሙሉ መቀየር ይችላል ያለው ሀብት። ካውንት ደስ ባለው ሂደት በኢትዮጵያ ውስጥ ኦፓል ብቻኛው ያቀረበና ያወጣ ያለው የአማራ ክልል ነው። ምሳሌ በየአመቱ ወደ ውጭ ኤክስፖርት ይደረጋል። በዚህ አመት ወደ 25000 ኪሎ ግራም አካባቢ ኦፓል ወደ ውጭ ተልኳል። ራፍ ኦፓል ነው የወጣው በአብዛኛው። ነገር ግን የኮንትሪቢሽን መጠን ያደረጉ አስተዋጽኦ ሲታይ ወደ 1.4 ሚሊዮን ዶላር አካባቢ ነው። የተዋበ ኦፓል ደግሞ ወደ 418 ኪሎ ግራም ወጣል። ወደ 500 ሚሊዮን አካባቢ የሚሆን የአሜሪካ ዶላር ኮንትሪቢዩት አድርጓል ማለት ነው። በየአመቱ ለመንግስት በተለይ ሀገራችን ለሀገራችን አስተዋጽኦ ማድረግ ደረጃ በውጭ ምንዛሬ ደረጃ የተሻለ አስተዋጽኦ እያደረገ ያለበት ሁኔታ አለ። የፀሐይ ንጋትን ቀድመን ተነሳን። ከደላንታ ሰንሰለታማ ተራሮች ስር ከዋሻዎች ማህፀን ውስጥ የሚመረተውን ኦፓል ማዕድን ለመመልከት እቅድ ይዘናል። የወገል ጤና ከተማን በጀርባችን ትተን የንጋት ጨለማውን እየሰነጠቅን ወደ ሰሜን አቅጣጫ ጉዟችን አደረግን። ዘመንን እንደ ማጋቅለቦ የምድር ማህፀንን መኖሩ አድርጎ ድርብር ባለትን እንደ ካባ ድርቦ የሚገኝ ኦፓል ማዕድን መኖሪያው ዋሻና ሹጥ ነው። መገኛውም ከግዙፍ ተራሮች ስር ነው። እዚያ ለመድረስም በፍጥነት መጓዝን ይጠይቃል። ከተማው ረቀን ረጅም ደቂቃ ከተጓዝን በኋላ ኦፓል ለማውጣ ሲሰሩ ያደሩ የአካባቢው ወጣቶችን በስፋት ተመለከትን። አድማሱን ሾልካ የምትወጣው የፀሐይ ብርሃን አካባቢውን ውበት አላብሰዋለች።
قلقون ياجنون قدل اما منجد مورد جمرن بقى جنوت ابا متلالا فيا بتنقاكي مقوازن نتايقال يتراراو نفاف مورد سنجمر ጉጉታችን ይበል ጨመረ እንደ ካፊር የቆመዋለት ግርማን ተላብሷል በተራራው ደረት እየተጠማዘዘን ተጓዘን من يحل كبار ترى لا بيجيكن عندهم يوتون أنا ميورتو ما هي تشرار إن كده يانقوا كوجل تينا متن من يحل دكان ده عزنو عزوا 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 دكان مسلا الناس ودك ما بيت لما قوم يميتروا تاتوج النجم بيقوم عن ترى لا دروج أيوة تطال كسر يوسطه أدمي لما قتل يميتاترو ناتوج እንጨት ተሸክመው የተራራውን ደረት እየዋጠጡ ይወጣሉ። የተራራውን ወገብ በዝግታ ወርደን ቀጭኑን ተመዝማዛ መንገድ አቋርጠን ጉዟችንን እንቀጥላለን። እንደ ሐውልት ከቆመው ተራራ ስርም ደረስን አከባብሉንም አላምራቾች ሞልተውበታል ለምራ ወገል ጤና ከተማ በጧት ተነስተን በተለይ ደላንታ አካባቢ ያሉ ወጣቶች የኦፓል ማዕድን ማውጣት ስራቸው ምን ይመስላል ባህላዊነቱ እንዴት ነው በተለይ መቆፈር ስራቸው አፈር ማውጣት ስራቸው ምን ይመስላል የሚለው ለማየት ቅድም ያያችሁትን ተራራማና ዳገት ቁልቁለቱን አቆራርጠን አሁን የሚቆፍሩበት ጉድጓድ ደርሰናል እንግዲህ እንደምታያቸው ወጣቶቹ ውስጥ ለውስጥ በጣም ረጅም ሜትር ቆፍረናል ነው የሚሉት እንግዲህ አሁን እንደሚነግሩን ከሆነ 700 ሜትር ያህል ውስጥ ለውስጥ ቆፍረው ነው የኦፓል ማዕድን ማውጣት ስራቸውን የሚሰሩት ስለዚህ አሁን ውስጥ ለውስጥ ገብተን የቁፋሮ ስራው ምን ይመስላል የማዕድን ማውጣት ሂደቱ እንዴት ነው አፈር ማውጣቱ መሰል ነገሮችን አብረን ያለን አብራችሁ ሁኑ እንግባ ጎበስ ከውጭ ሳይውት ጠባብ የሚመስለው ጉድጓድ ወደ ውስጥ ይገባ ሰፊ ይመስላል በዋሻ ውስጥ ተጉዞ ለማያቀሰው ውስጡ ስጋትም ደስታም ይፈጥራል የምንም ችግር የለም አያስፈራ በዋሻው ስንጓዝ የግራቀኛችን ግድግዳ በድንጋይ ካብ ተደግፏል የተንጠለጠለው አለትም ወደ ታች መጣሁ የሚል ይመስላል ካቡ ከተናደ አደገኛ መሆኑን በውስጥ ማሰብ ሌላ ስጋት ይፈጥራል እድለንም እግረንም በተስፋ መዘርጋት ብቻኛው አማራጭ ነው ተንዶ ነው ይሄ ይሄ ናብራ ይባላል ወርዶ ናብራ ናብራ ማለት ምንድን ነው ናብራ ከኝዚስ ይገላ ይገላ አሁን ይሄ ወርዶ አና የኦፓል ማዕድን ማውጣት ስራው የተቆፈረ ጉድጓድ ከጉድጓዱ ከላይ ወርቆ መሬት ላይ ያረፈ ነው እንግዲህ ሰው ቢያገኝ ምን ያህል ጉዳት ሊያደርስ እንደሚችል መገመት ይቻላል በጣም አስቸጋሪ ነው ምን ያህል መስዋዕትነት እየተከፈለ እንደሚመረት ማሳያ ነው በጣም ያሳዝነው እንከተል
دگگموش بولدو ستات بعدابرو يلمدوقت يتقوفرو واشا وستور زمت يتلايي نو وتا گبانتو بيمترو ويقايرال اني ميگرمي عفرو انديت ياوطو اندميسرو نو انگدي اسبوت اهن ود 200 متر منام متنال اهنم يدرس الشلب كذا زي درس من ياهل ياوطو اندميهدو نو ميگرمو بواشاو طاريا የላጉርጓድ ሲቆፍሩ ደረሰን አፈሩን መሐንዲሳቸው ልምዳቸውን ብርሃናቸው አድርገው በጣሪያው በኩል የፎቋሻ ቆፍረዋል በጣም ያስገርመው በላይኛው በኩል አንድ ራሱን የቻለ የማዕድን ነው ያለንበት እንዳንተ ያለበት የለም ይሄ ፎቅ ይባላል ይሄ ፎቅና አዳራሽ ማለት ነው ይሄ ፎቅ ነው ላይኛው በዚህ ላይ ይሄ ቃም ይወጣበት ነው ይሄ ማዕድን ነው ስለዚህ ቃው በሱ ቃው የሚወሰደ ማለት ነው አዎ ይሄ ቃው እየመራ ነው ወር ላይ ያመጣል ሜጋርማ እዚህ ወረፊት ለፊት በሱ ያስከዳል አይደል ጉዴ ወር ላይ ነው የሚያስከደው አዎ ይሄ ደሞ ቃው ስለማራኝ ወር ላይ ወደ ጣራ ስለመጣው ነው ስለዚህ ቃውም እየተከተል ቁፋሮ ማከዳው ነው ማለት ነው አዎ አሁን እቺ በቃ አጣይት ለያዩ ማከተል ነው አፈሩ በቃ ይመራል ይሄ እየቀየረ ነው እስቲ መታው ወስደሱ ላይ እስቲ እየቀየረ ነው ይሄ ቀየረ አፈር ነው አሁን እሱ የማዕድን አፈር ነው አዎ ይሄ የማዕድን አፈር ነው ሁለቱ ጉድጓድ ከታችና ከላይ ፎቁ ግን አይገናኝም ያስደነግጣል እኮ አይ ይሄ ችግር የለም ይሄ ፎቅ ነው በቃ በዚህ ላይ ምህር ይቻላል ዙሩ አፈሩ ያዳፉ አፈሩ ታችን ይሄዳል በዚህ ይሄን የቆፈር ኮደዛ ማር ይችላል ይሄን ፎቅ ማለት ነው እየተጠማዘዘ የሚጓዘው ዋሻ ወጣ ገባ ገጽታን ተላብሷል ቀና ብሎ ለመሄድም ያስቸግራል የኔ ሐል ረጅም ዋሻ ባንዲት ጎማ መቆፈሩ ማሰብ አግራሞት ይፈጥራል ተመስገን አይዞ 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 በጉዟችን ንግራና ቀኝ አፈር ማውጫ ጋሪዎችም ተሰድረዋል የዋሻው ርዝመት እየጨመረ ሲመጣ የሙቀት መጠኑ አብሮ ከፍ ይላል ይሄ ያፈር ማውጫቸው ነው እንግዲህ አሁን የመጣንበትን ያህል ብዙ ሜትሮች የተቆፈረው ባንዲት አድዋማ ብቻ ነው በጅግ ባህላዊና ኋላ ቀር በሆነ አሰራር ነው እንግዲህ ይህን ያህል ጉልበት ፈሶ ወጣቶቹ የማውደን ማውጣ ስራቸው የሚሰሩት ዝቻካል ትንሽ አስቸጋሪ ሆኗል በጣም ብዙ ደቂቃዎች ተጓዝን አሁንም ጫፉ አልተገኘም ገና ገና ሰውና ተደረሰ ከተራራው መሃል ፈልቆ የተከማቸው ውሃ ጉዞን ያደናቅፋል ሰማይ ዋሻው ጎን ያቆረው ውሃ መጠኑ ሲጨምር ወስላ ውስጥ በመሄድ ናዳላ ለመፍጠሩ ዋስትና የለም ተመስገን ቃስ ብላችሁ አይዞ ቃስ ብላችሁ አይዞ ቀድም እንዳልኳችሁ እጥበት አዘል ይሆኑ ማለቶች የሚያወጡት ውሃ በዚህ መልኩ እንግዲህ ልጆቹም ለማስቆፈር በጣም ያስቸግራቸዋል ተማ እንዴት ልኩሬ ማለት ነው አይዞ ተመስገን ቃስ ብላችሁ ምሄዱ ነው እንዴ አልደረስም አሁን ወይ ጉድ በጣም ጥንካሬ በጣም ውስጣዊ ቁርጠኝነት ይጠይቃል ለመግባት እንኳን እኛ እስካሁን እያያችሁት ነው ያለ ቁፋሮ ያለ አፈር ማውጣት እንዲሁ ዋሻው ስለመግባት እንኳን ምን ያህል አስቸጋሪ እንደሆነ እያየን ነው እስካሁን አልደረስም አሁን እንምጣ ያስመ አዎ ነው ጉድ ፈላ ለሰው ገና ነው እሺ በሌላ አቅጣጫ እየተቆፈረ የመጣ ሰፊ ዋሻ በጎናችን ተመለከተን አፈሩን እየተከተሉ ማዕድኑን ያሰሱ በሌላው የተራራ ክፍል የመጡ የቁፋሮ ቡድኖች የፈጠሩት ዋሻ ግርምትን ያጭራል ይህ
ይሄ ወዴት ነው ወስደን ይሄኛው መንገድ? አሁን እንግዲህ ይሄ ቀድም ያየው ተራዛ ላይ ያለ አይደል? አሮጌው ቆቆ አንተ አዲሱ ቆቆህን ያስከደው ነው አሮጌው ቆቆ ይባላል። አሁን ውስጥ ገነቶ በዚህ መጡበት ነው ተገናኙበት። እዚህ በጣም የሚያስገርመው ነገር እንከው ገልጤና ስንመጣ ቀድም በስተ ምዕራብ አቅጣጫ ያየ ነው። እነዛኞች በስተ ምዕራብ እየቆፈሩ እነዚህ በስተ ምስራቅ እየቆፈሩ አዛም ማለ ተገናኘ ተገናኛችሁ። የሚገርም ነው እንግዲህ በዚህ በኩል 500 ሜትር በዚህ በኩል 500 ሜትር እየቆፈሩ መጣው ሁለቱ ማዕድን ፈላጊዎች በዚህ መልኩ ተገናኝተው በጋራ ደግሞ በጥምረት ወደዚህ ነው የሄዱት። የሚገርም ነው የሚገርም በዚህኛው ሳይድ ደግሞ አሁንም ማዕድኑ እየመራቸው ሌላ ቆፍሮ አከናውነዋል። በዚህኛቸው ውስጡ የሆነ ተነል በቃ አለ አይደለ? በጣም ሰፊ መተላለፊያ ያለው ነው የሚመስል። አሁንም ድረስ ጫፉን አላገኘ ነው። የሚያስገርም ነው። ሆሜ አይዛ መሰል ዘግቶት ነው ያሳልፋል ነው። እሺ ሄድ ሄድ ሄድ። በዋሻው ግራና ቀኝ አደጋ ለመቀነስ በሚል ያዘመመው ግዙፍ አለት በድንጋይ ተደግፏል። ሲመለከቱትም ፍርሃት ያጭራል። ካዚ ሲወርድ በካብ ያዝ ነው። በካብ ያዛችሁት? አዎ። በካብ ያዝ ኖሮ ተንከባለ አንቆመ። አሁንም እኮ ሊንከባለል ይችላል። ይሄ ከወረደ ደግሞ ይሄኛው ይከዳል። ይሄ ከወረደ ደግሞ ይሄ ላይ ይሄኛው እያለ እያለ የተላጠ በቃ ይከደው አይደል? የሚገርም ነው። አዎ። ለዛ ነው አሁን ይሄ በካብ ያዘው። ይሄ ከለቀቀ ይሄኛው ይናዲያ። ለዚህ በካብ ተያዘ ግን ይሄኛው ይሄኛው ረጋ ይሄ ደግሞ አንን ያግሪዋል። ብዙን ጊዜ ተመልካቾች በተለይ ኦፓል ማዕድን ማውጣት ስራ ላይ ብዙዎች ህይወታቸው እንዲያልፍ የሚያደርገው ልክ እንደዚህ አይነት ያለው በጣም ጥቅል ግዙፍ አለት እየተከባለለ መጥቶ መንገዱን ስለሚዘጋው ከላይ ስለሚናረውና ምን ያህል ስራው አስቸጋሪ የህይወት መስዋዕትነት የሚያስከፍል እንደሆነ የሚያሳይ ነው። የሚያስገርም ነፍስ ሽጦ ይገርም ነው። መንገዳችንን ከጣሪያው የተደረመሰው አለት ዋሻውን ዘግቶታል። ድፍረት፣ ጥረትና ትብብር የህልውና መሰረቶች ናቸው። የተዘጋውን ቁፋሮ ከፍቶ መጓዝን ይጠይቃል። አሁን ይሄ ወዲያ ጉዲ አለ አለ ገና ግን እዚህ ላይ ሲወርድ ይናብራ ከዛ ወዲህ ኋላ ቀረንኛ ሰው ያገኝ እንግዲህ ይሄ በቃ ደላንታ አካባቢ ያለው የኦፓል ማዕድን ማውጣት ስራ እጅግ ባህላዊ ከመሆኑ ጋር ተያይዞ በርካቶች ህይወታቸው አልፏል። አጋጣሚ ሆኖ እዚህ ላይ ሰው አለመኖር ነው እንጂ ህይወቱ ሊያሳልፍ ይችላልና ምን ያህል አስቸጋሪ ምን ያህል ልክ አስጨራሽና አደገኛ ስራ እንደሆነ የሚያሳይ ነው። ገና በመግባት ብቻ ምን ያህል ዋጋ እንዳስከፈልን እያያችሁት ነው። ስለዚህ አሁን ይቆፍረ መሄድ አለብን። አዎ ተስፋዬ፣ አሁን ስንት ሜትር ላይ ነው ያለን? በእርግጠኝነት አሁን ከ700 ሜትር የሚባለው ታች መገንጠያው ያየው ነው። ከዛ በኋላ ስንት መሰለ 97 ሜትር አስለክቻለሁ ማለት ነው። ስለዚህ ከ700 ሲደመር 97 797 ሜትር ነው ያለው። ስለዚህ አሁን በዚህ ቆፍረ ማለፍ አለብን ማለት ነው። ጫፉን እንካ ቆፍር ቆፍር ምን ቆፍር ቆፍር አመታት አለው ማለት ነው። አየህ እንግዲህ 797 ሜትር ከመጣን በኋላ የምታዩት እንግዲህ ናዳ ዋናውን ጉድጓድ ስለዘጋብን በጎን በኩል ቆርጠው ለመሄድ እያሰብን ነው። መቼም ጫፉ ላይ ደርሰን የቁፋሮ ሂደቱን ለማየት ካለን ቁርጠኝነት አንጻር ነው። ስለዚህ አሁን በዚህ በኩል እያስከፈትን ነው። በጎን ሾልኮ ለመሄድ እንግዲህ እንዲህ መሳብ ይጠይቃል። የሚያስገርም ነው መቼስ። በጣም ይገርም ነው። ለመሾክ በስመ አብ ወፍራም ወፍራም ሰው ናሬምን ጎበዝ ነው በጣም ኧረ ሰውዬው ወይ ኦፓል ታሪክ ነው ወይ ጉድ ተሜ ካሜራውን አቀብረኝ እንዳለ አምጣው ካሜራ ማሳለፉን ተጠራጠረ 797 ሜትር በኋላ ካሜራማን ተመስገን
ለደቂቃዎች አጎንብሶ መጓዝ ድካም ይፈጥራል። ቃስም ጋር ዘሮ ትንፋሻጥሮ ቀና ማለት ይደነቅናል። ይበልጥ ወደ ውስጥ ንጓዝ ሙቀቱ ጨመረ። ላካላችን በልሃብ ራሰ በተራራ ሆድ 797 ሜትር የተዘረጋው ዋሻ በልባችን መሳብ ግዴታ ሆኗል። ህይወት በእድል ዛቢያ ተንጠልጥላ የነገው አስተነዋ በትንሽ ጎማ የተወሰነ ሆኗል። ሰርተን ተጣቀመን ነው ወራይ ኦ ደለው በሉ ተመቀስ ብለሽ ካሜራውን እሺ እንዴት ልውጣ በእናት በጣም ከባና ሰው ቀስ ብለህ ቀስ ብለህ ያወጣልህ አይዞ አይዞ አምባሳ እሺ ና ና ና ሀዲት ስም ባርሙን ይቋጣለ ምን ይገርም ነው አንተ እሺ ይሄ ና ና ና ተም ና ዳዳ አጥቆጣ አሽ ትንሽ ገፋሊ ገፋሊ ትንሽ ገፋሊ ተም ይሄ ተም ባንድ ጀን ያለው ዳራ ባስ አሽ ተኛ ተኛ በል በል ተኛ አይዞ አይዞ አምባሳ አረዚ ግና እኔ ማደንቀው በህይወቴ ወጣማ አካሃዝ ማው አገራዊ ስሜት ያለው አይደለም አካሃዝ ነው ማው የማዕድናክ አንተ ተማና ምን ልየው በስተመጨረሻ ከዋሻው ጫፍ ደረሰን። በቁፋሮ ሄደን ካሁን ካሁን ኦፓል አገኘነው የሚለው ስሜትን ያነራል። የልብ ምትለው ጨምራል። ማት ለመከራ ማና ማና በደላንት አካባቢ ያሉ ወጣቶች በዚህ መልኩ ነው ቁፋሮ የሚያከናውኑ። አሁን 789 ሜትር ገብተን ጫፉን አግኝተናል። እንግዲህ ድላችን ቢገኝ በዚህ በኩል ኦፓል ይገኛል ማለት ነው። እንግዲህ እኔ ለመቆፈር ሙከራ አደረኩ። ምን ያህል መስማ ስማኝ እንዴት ነው በአጠቃላይ ስናየው ከጉድጓዱ አቆፋፈር ሂደት አፈር ማውጣቱ በአጠቃላይ የኦፓል ማዕድን ማውጣት ስራው ምን ያህል አድካሚ እንደሆነ ማለት ወከረና ስትመጣው መጣ አይነ ላይ ይገባል። አንተ አይባ ማዲዮን እንዲያመጣካ በአለም ላይ ውዱ የሆነው የደላንታ ኦፓል የሚወጣው በዚህ አይነት ያማራረት ይደ ነው። በዚህች መቆፈራ ተቆፍሮ አፈር ወጥቶ ነው እንግዲህ ያ ማዕድን ወጥቶ ለማከራዊ ገበያ የሚቀርበው። እኛ ገብተን ለማየት ያደረግነው ድረስ እጅግ ልካስጨራሽ እጅግ ከባድ ነው። አፈር ቀየረ። አዎ ምገርም ነው ድለኛው ነው ለናገኝ ኦፓል እስቲ እሱ አካባቢ ነው ከስላ አፈሯ ነው እሱ አፈሯ ነው ነጭ ምልክት ማለት ነው። ና ባይ እንዲያትማል ጥሩ አጋጣሚ ካ እንዲያማል ወጣ ወጣ አንተ ፌስታ ሆነ አንተ ፌስታ ሆነ አንተ ፌስታ ከብዙ ድካም በኋላ ኦፓል ማግኘት ኃይልን እንደ ንስር ያድሳል። ያስማል በጣም ነው ታሪከኛ ኮ የተነብሩ ብዙ ወጣውረድ በኋላ በአሁን የምታዩት ይህ እጅግ ትልቁ ማዕድን ነው። በተለይ በአለም ገበያ ዘንድ እጅግ ውድ ወደላንታ ማዕድን እነዚህ የምታዩት ናቸው። በጣም ውድ ናቸው ያበራሉ በተመሳሳይ መንገድ
عشاوية قلانا مع الدن ميزو بسلام موتات درب دلناو تعباتن دوها بقلاتشن بفاسم قلباتاتشن مرامل بيسانوم بسلام كواشا موتاتاتشن دستافترو لنال يافر اوتاتو تقزي ودقزي اي تشاشال مطوال تنعاند بجاريكان يوطاين برو عفر ساري بقاري هنوال በመቶች የሚቆጠር ሜትር የተቆፈረ ጉድጓድ እንግዲህ አፈሩ በዚህ መልኩ ነው የሚመጣ ጅግ አስቸጋሪ ነው በጣም ፈታኝ ነው አሁን እኔ ራሱ ከቀረበት አራ ትንሽ ቀና ማለት ስለማይቻል አስቸጋሪ ነው በዚህ መልኩ ነው እንግዲህ ወጣቶቹ የሚሰሩት ስደርስ ማየ ቀና ነው ኡ አድን ቁፋሮ ብዙ ሰርተው የሚያጡበት ገንዘብ አፍሰው የማያገኙበት አለት ቆፍረው የሚያጡበት መሆኑ ለየት ያደርገዋል። እድል እንግዲህ ማለት ነው። አንተ መሳለ ያከሬ ኖርሃ እኔ ያከሬ የለኝም። አንተ ቁፍራችል ምን ይቁፍራችላለሁ? በቁፍራ አይደለም በእድል ነው። ቁፍራ አሁን እኔ ቁፍራችላለሁ አንተ ቁፍራችልም እኔ ስቆፍር ስቆፍር ያቆፋፈር ስልትም ይኖረኛል። እቆፍራለሁ ቁፍራለሁኝ ከዚያ ላይ እንግዲህ በግንባር ስለሆነ ላቤን ጨምቄ ወጣለሁ። ሀዛ ግን አንተ ጨርጨር ያረካተኝ ብሎ ሊወጣ ይችላል ድንገው። ስለዚህ በድል ነው እንጂ በጉልበትም አይደለም ግን ኃይል ይፈልጋል። ድንገት ከባድ ነው። ሁሉ ጊዜ አናገኝም እናገኘው እንግዲህ በገጠመኝ ነው። በገጠመኝ ነው እናገኘው በምንቆፍር ሰዓት ወዶም እናገኝ እንችላለን። ከሶስት ቀን በኋላም እናገኝ እንችላለን ከስምንት ቀን በኋላም እናገኝ እንችላለን። በድል ነው እናገኘው። ምንጭ ዝም ብለን አሁን ለምሳሌ እንደዚህ መጣና አይደል አሁን ለምሳሌ እናንተ መጣችሁ ልቆፍር ብላችሁ እንደዚህ ብትቆፍሩ እድል ካላችሁ አንዴ እቺን ታውቀር ፈታ አርጋችሁ ብታገኙ ትችላላችሁ እድል ካላችሁ ማለት ነው። የቀረን ደግሞ ብዙ ለፍታችሁ ደግሞ ምታጡበት ቃና አለ ማለት ነው። የአመታት ማስ ነው ባዱ የሚቀሩበት አጣው ሲሉ በድንገት የሚያገኙበት መሆኑ ስራውን አስቸጋሪ አድርጎታል። የድንጥላም አሰራሩን ተጭኖታል። ወር ራስ ሁለት ወር ሶስት ወር አራት ወር አምስት ወር አመት ራስ አፈር እየገፋን የምንኖርበት ጊዜ አለ። ምንም ሳይገኝ ካዛ ሲመጣ ማለት ነው። አመትም ይሁን እንግዲህ ሁለት ወር ሶስት ወር ይሁን ግግም ይላል ሁለት ወር ደግሞ ፍጥጥ ይላል ዶማ ማስመጣ አሰራሩ ባህላዊ በመሆኑ ምክንያት ዝም ብለን አንድ አመት ሁለት አመት እና ከዛ በላይ ምንም ምርት ሳናገኝ እንደክምበት ሁኔታ አለ። የቁፋሮ ስራው ፈታኝ ነው። ጉልበትን ከሞራል ቁርጠኝነትን ከትጋት ከጠላነትን ከጥንት አዋህደው የሚሰሩበት በመሆኑ ፈተናው የበዛ አድርጎታል። እንግዲህ የቁፍሩ በጣም አስቸጋሪ ነው ከባድ ነው ስራው። ስራው እንግዲህ እናንተም አይታችሁታ አይተዋል አንተም እንግዲህ ስራው ምሳሌ አሁን እንግዲህ አፈር ቀይራን እንላለ አፈር ቀይረን ምን ነው እንግዲህ ያልቻፈራለች ሀዛ ገለምጢስ አለ ገለምጢስ ምን ነው አለ ጥቁር አፈር ምን ነው አለ ገለምጢስ ሲያበቃ ጥቁር አፈር ይመጣል ጥቁር አፈር ሲያበቃ ደግሞ ቀይ ጋ የቀው አፈር ይመጣል ማለት ነው። ከዛ ደግሞ እንግዲህ ደግሞ እግዚአብሔር አምላክ ደግሞ የሚያመጣው ደግሞ ጥቁር ድንጋ ደግሞ ጉልት ይላል ድንጋ። ስለዚህ ስራው አስቸጋሪ ነው በጣም ከባድ ነው ስራው። አሁን ስራው በጣም ስራው ያደክማል። ደሞ በሮ ደሞ አይኔም ማታን እጃችንም ማታን እግራችንም ማታን እግራችንም ይደማ እጃችንም ይደማ በጣም ስራው በጣም ከባድ ነው ይከብዳል። በውስጥ ነው በጣም ረዝም ነው ሀይቅ ነው በጣም ሩቅ ነው። ይሄ የማምረት ስራችን ባህላዊ ነው። ባህላዊ ከመሆኑ አንጣር የተነሳ ምርቱ በድካም ነው የሚመጣው እንደምታዩ ከሆነ ዲካም ነው አፈር ምናወጣው በጀሪካ ነው ምንቆፍረው በዶማ ነው ለት ቀን እየሰራን ይያለ ይያየው ነው እንደምታዩ 700 ሜትር የገባ ጉሬ ነው እንዳይየው ከሆነ ማለት ነው። የናደው ነገር በጣም አስቸጋሪ ነው በጣም ከምንም በላይ አስቸጋሪ ነው። ህይወት እየጠፋ ነው ያለው
ጉልበት የተበዘበዘ ነው ያለው ኢኮኖሚ ራሱ የለንም አሁን ቆፍረ ነው ያለ አሁንም ይሞላል ቆፍረ ነው ያለ አሁንም ይሞላል ያፈሩና እንደዚህ ብለን ነው እየሰራን ያለነው በባህላዊ መንገድ የኦፓል ምርት ያው እንግዲህ መልካም ድርናታችን እንደሆነ አስቸጋሪ ነው ያለበት አከባቢ በጣም ተራራ ነው ቁልቁለት ነው ትንሽ አስቸጋሪ ሁኔታዎች አሉ ያው እንግዲህ ያያችሁት ስለሆነ ማለት ነው ይሄንን መልካም ምድር ተቆቁሞ ነው እንግዲህ ያካባይ ወደ ተሰው ለማውጣት ጥረት የሚያደርገው አንደኛ ይሄ ፈተና ነው በራሱ ወይዘሮ እሺ ከተራሩ አፋፊ ኖራሉ የጃቸው ሞት አምሯቸው ያሰጠ ሰገግታው ልባቸው የሳለ የትናንቱን የሞቀቤታቸው ያስተውሳቸዋል የባህር ልጃቸው ቤታቸው ሊሞላ በወጣበት ቀርቷል አይ ይታራሙ ይጣራው ያው በጣም አጣሲሉት ማንዲ ያሉት ጓደኞቹ ወሰዱት ያው ለማቴ ማሳለፍ ይችላል ነው የሚያልፍልኛል ነው ያውዶማውን ዘዋዴ ሲምስ ያው አፋሩ ተጭኖ ያው ገደለብኝ አስራ ዘጠኝ አመት ነው ወርቆ ወጣው ግዜ ነው አባን መሳለው ነው ለናቴ ለበተሰብ ለኔም ብሎ ያው አዲህ አዲህም ያው ሲምስ ያፈር ተጫነው አሉ ያስከረኑ መጣልኛ ጥቅም የመኖሩን ያህል ጉዳትም ደርሷል ብዙ በርካታ ወጣቶቻችን ያቆፋፈሩን ሲስተም አለማወቅ ድንጋይ እየተጫናቸው ናዳ እየመታቸው የተቀበሩ አሉ የሞቱ አሉ በርካታ ወጣቶች ተዋል መጀመሪያ አካባቢ መሰሶም ይባለውን ምርቱን በመምታት ጥንቃቄ ሊለው አሰራር ይሰራ ስለነበረ እዚህ እኔ ያለውበት ወይም እኔ የኔ ማህበር አካባቢ ከሰባት ሰው በላይ ነው አንድ ጊዜ ናዳ መጥቶ የመጣው ማለት ነው እስካሁን ድረስ አስከሬኑ ያልተገኘ ያልወጣ የማህበር አባልም አለ እዚሁ እንግዲህ ድንጋይ ተጭኖት የቀረ ማለት ነው አረጅሙ የዋሻ ቁፋሮ ላደጋ ያጋለጣል ነበርበር አለት በድንገት ተነዶ ህይወታቸውን የተነጠቁ ወጣቶች በርካታ ናቸው ያደጋው ጥልቀት ተዳፈነ ለማውጣት እርዳታ ለመስጠት የክብር አፈር ለማልበስ የማይመች መሆኑ አደጋውን የከፋ ያደርገዋል ከማዕድን ማምረት ስራ ጋር የተያዘሙት መልከ ብዙ ነው ናዲያውን አሁን በጣም ወንድሞቻችን ስንቶቹ አልቀዋል ናብራ እየተጫናቸው ከዚያ ላይ ደግሞ እናት አባት እየተፈጨ እየተቆላ ከዚያ ሬሳቸው ራሱ አልወጣ ይያለ በዛውም ይቀርዋሉ ወጥተውም ደግሞ ቀበራ ዘመድ ጋር ቆሶ ይቀበራለ እና ከባር ካልሽ ምን መጀመሪያ ልጅ አይ አስተማሪያ ማልቀስ ይላምናል ማልቀስ ይላምን ይላልኝ ባለዋት ቆላ ሁለቱ ሲገኙ አንደኛው ዘው ተዳፍኖ መቅረቱ ሬሳው እንኳን አለመገኘቱ በጣም የሚዘገን ነው ዘግናኝ ዘግናኝ ሆኖ በጣም ድርጅቶ ተፈጽመዋል በጨገን ጎርጂስ ደግሞ ኦፓል አውጪዎች ደክማቸው ተኝተው ድንገት ውሃ ሙላት መጥቶ በጉርጓዱ ገብቶ በውሃ ታፍነው እንደቀሩና እንደሞቱ እነዚያንም አደጋ ሳይ ይዘገናል አሁን ወይዘሮ እሺ ተስፋ አልባ ህይወት ይገፋሉ ድንገተኛው የልጃቸው ሞት ሀዘናቸውን መረር አድርጎታል ደህነትና አርጅና ተባብረው ባጠቆሩ ጣሪያ ብቻቸውን ቀርተዋል የልጅ ሞት አንጀቲ ያው እንዲያረጋግስኩት እንዲያው ነው የቀረው ልጅ ሀዘን አንጀት አይወጣም
استزرارون در یا اول جنگی آب سون تا پایرونیم تا پایگیری استزاری و این نبر خوب سوسو این نبر کلمه وای لذیم استیار اره سالسونی وای وگم نه جیتیم کرد است منم تمیزی سالس یه جنی سات سالانه منم بیو وگاس اخرش اخرش او پالن به ما وقتی داد آن دو تلو کشیگر یه آفرمان شرایط اتنو یه نم به تزوج ورن باشوا کبابیوش یه تنش من شرایط اتی اگات ماشو گرگواریوش اگات مال یه سویوت بزرگ یه میبالی سویوت آلفان سویچ وقت اتام میگه با وقت اسکاری ناشیال رفو بزرگ سویچال گرگواریوش تا کبری کارو مکریاتم سدیس ما تو میتر که گبه با حالا تراراو بین ند منم لطاد در گواهی شدم مثل ازی آن دو تنها تاچن یاگنیانو چگر من دینم یه اپال موتات سراولای یه میساتا فسوسشلای یه وقت مسواتن نتی اسکافلا کبار سلوهانه بزرگ سوچ موتوال اسودیگ مو سجاتونو مراسو سوچ پیدا سران دایگو آن دیگه مکنیاتونو به یک دو میدار سو مرا جاوش کنال یه نروی و تاچون داله نیاروگو یه نروی و تاچون داشته روگو دکام کفارو بزرگ نگرچالو بزرگ رکت وسطلوست واشانم یه رو مدر مثال نه ایر ماتر آنل به یک دو تاسوش بزیدت یه هیوتاچون یاد تو گینگالو مالش نه یا متمرس لوتی نورال گن که تجمع را به جمع رو خاص وادت ایم تو دست ناسمن تسکا اون دست بالو درجه تکمه تو دو خودت متو یه نورو تاسوش بزیدت پس را باری مکنیات هیوتاچون داتا آن دان مرا جوش نکردم سمای مصری دل کانتوت و پالاگین توال برستم مدبی تو تمل سوال ناتو لما گزم نمتساک توال ناتم بدستاتم والتو تکبلوت یه دل لالاسرا یمی بزابت رو پال گبایا یاگن یونو پال بطولو شدو یه بیتون دستا ممولات فلگوال یامراج کن یمیان فنفو دل لالام بیتون رسمت توال درستی آلو موشت بطن بینم شد Aran garang yang tadi, kasih macam apa sih? Dalam kalas tu, kita mahu. Nama tak ada. Ini yang mengajar di lobi. یو پارگ بیجید سرعت عالی ازم. گرگواد اسکه جوایا کبد اسکاورا منگد بیجید وی کنوناد. آمراچو یک آواره بیتی میوناو مرتون آورتو آوتتو کدی میشه تبدیع کاری اسکی استی درسی. کازاو حالا باتی میشه گنزب ناو یه میشه تو عرض درجه چالو گرگواد افیشه تال بیالو یا کتامارا یشه تال و نکتام او دلتی نالا یشه تال یا اونا کازاو حالا دیسایوای دویشه تال عرض درجه چالو. آمراچو یمی تکمو آنجوان بچان یام یوردون مالات. گویی تو زرو زرو سرال مسرات هچنی میام بلکت نو بچرو. نه اثر دانو نگر من دنو دیجوج بذاره نیت ها مکرات چو نیت ها. اسرام مسکام قفرو هایا کام قفرو آندور قفرو. یادن یواتن تنش آپال میشه توت گرگواری ور لاین. بیت هچو تنیت ها یاد دارو. تنش سانتی نیزو گرگواری ور لای یمی تا بکس هوش آلو تواستی نگه. اسرام ولی ساعت لای یهیان دان گرگواری بر. به آپال گویی تو به می ساتفو گوت گویاتن یوچ یچنان نگه. و پلمرچ مهبرات دورات به تگستی میکوفرو به منو یه لط من کساق شهاد آلو بطلول مشتم میگدد آلو یه درگیتم له گوت دل آلوچ برکافت حال میشود اونگریه یا پانسرا گریو دارم میگذانه گریاله اندیگ نریم و بریل لاریم و نیلشت میلاده خازیار اونگریه بکه کوفاری دیم و بزوم نگریان اون جدیل لالای نگریا هن جدیل لالای هنیه دیال هزی بالای بلا به هزی بالای بلا به کلی بالا هزی بالای شندیال کسرن جه هزی بالای بلا باتی لوا سوندیا کسر نمیفرلیگو ترفون راسی زوده کوفاری گنی آوردار برکشیت آباد دیکام بچانن جو کوفاری کو مثالیان
10 ሺህ 5 ሺህ እንሸጣለን 20 ሺህ እንሸጣለን እነሱ ግን 50 ሺህ 60 ሺህ እስከ 100 ሺህ ይሸጣል ነጋዴው መጥቶ ዲላ ለማመካከል ስለሚገባ እነሱ ተመካክረው ነው በዚህ ነው የሚያወጣው ከሸጣችሁ በዚህቱ ካልሸጣችሁ ተውትሉና እኛ ምንም ልናደርገው ስለማንችል አስቀምጠን ግዴታችን ፍላጎታችን ማሟላት ስላለብን እንሸጣለን አማራጭ ስለላለን ማለት ነው አማራጮቻችን ከፍተኛ መስዋዕትነት ከፍለውብናል በየጉድጓዱ የቆሩ ወጣቶች በጣም ስቲል ወላጆቻቸው ቆርቱ ሌላው ወርደው ማህበረሰብ የማይረሳቸው ናቸው እንደዛ ብለው ላባቸውን ጥባርገው ከፍተኛ መስዋዕትነት ከፍለው ያመረቱት ምርት አንደኛ ቋሚ ገበያ ማዕከልን ባለመኖሩ ከገበያ ማዕከል ውጭ ጉድጓድ ድረስ በመሄድ አምራቾቹ የተሻለ መረጃ እንኳን አግኝተው በተሻለ ዋጋ እንዳይሸጡ እዛው አፍኑ ካሉበት ከጉድጓድ ቦታ በመሄድ በዝቅተኛ ዋጋና የነሱን ህይወት በማይቀይር መንገድ አማራቾቻችን በቃ ጉልበታቸው ሲመዘበር ይኖሩ ማለት ይቻላል አጠቃላይ ሲጀመር ገበያው በትክክል እየተመራ አይደለም የለውም ባለቤት የለውም ኦፓልን ገበያ የሚያሳልጥ ምንም አይነት ሲስተም የለም እሱ ሲስተም ካለመኖሩ የተነሳ ልጆቹ ደክመው ሳንቲም ማግኘታቸው ብቻ ስለሚያው እነሱ በአንድ ሺህ ብር ከፍተኛ 500 ብር 600 ብር መሸጣቸው ነው እንጂ እነሱ ያወጡት ኦፓል ስንት እንደሚሸጡ ምንም ግንዛቤ የላቸው አካባቢው የሚያመርቱ አምራች ማህበራት የሰበሰቡትን የማህበር ኦፓል አዲስ አበባ ሄደው እንዲሸጡ ይገደዳሉ። ሻጭ ሳይሆን ገዥ ፈልጎ ደላላው ዋጋ ተማይሆን ግብይቱ ይከናወናል። የኛ ምርት የገዙ አካላት ሄደው ወደ አዲስ አበባ በሚሸጡበት ጊዜ ደግሞ ደላላውን ባህሪ የሚከፈለውም ገንዘብ የተለያየ ነው። በጥቅሉ ከማምረቱ ውጪ ከአምራቾቹ ከኛ ውጪ ያሉ በደላላ የተተበተበ አሰራር ነው የሚሰሩት መዘረፍ አለው አረ የደላላው ነገር አትንሰው ደላላ ማለት እኮ በቃ እዚህ እንደዚህ 700 ሜትር 500 ሜትር 300 ሜትር ገብተ አውጥ ተከደ ደላላ ነው እየተጠቀመበት ያለው ደላላ ለዛም ስድብ አለ ተመጣለ በገዛ ገንዘብ የቢሮ ክፍል የሚገርም ነገር የቢሮ ክፍል ተባላል 1 ሚሊዮን ብር ወሰደ ሻጭ ነጋዴ 1 ሚሊዮን ብር ቀርቶ 900 ሺህ ቢሸጥ ከስሩ 10 ሺህ ወይም 15 ሺህ ወይም 100 ሺህ ይከፍላል የቢሮ ስለሸጠባ ብቻ ሀምንም ውጭ ይሄ መንግስትማ ያቀውም ምንም አታቀውም ለፍታ ለወሰድከው ድንጋ ብቻ የቢሮ ተከፍላል አዲስ አበባ ያሉት ደላሎች እነሱ ገበያውን በሚፈልጉት መንገድ መምራት ነው የሚፈልጉት በመጀመሪያ እስከዛ ድረስ በህገወጥ መንገድ ሀብቱ እንዲወጣ የሚያደርጉት አዲስ አበባ ያሉት ደላሎች ናቸው። በህጋዊ እንኳን የሄደውን በምን አይነት ሁኔታ እንደሚያሰቃዩአቸው ለመግለጽ ነው እንጂ በማንኛውም መንገድ ኦፓል በህገወጥ መንገድ ከአካባቢው እንዲወጣ ሰዎችን በየደረጃው አስቀምጣው ትንንሽ ኮንቴይነሮችን በማዘጋጀት አዲስ አበባ ውስጥ ከፍተኛ የሆነ ሀብት ይወስዳሉ ነው። ይሄ ኦፓል የሚገኘው አማራ ክልል በማድን ተስፋፋ እንዲያድግ አይፈልግም። እንዲስፋፋ እንዲያድግ እንዲበለጽግ ስለማይፈልግ እንደዚህ አይነት ምርቶች በኮንትሮባንድ እንዲለወሱ ይፈልጋል። ኮንትሮባንድ ከሚጫወቱ መካከለ ደግሞ አብዛኞቹ በዛ ዘርፍ ላይ ተስማሩ የተወሰኑት ደግሞ በመንግስት የሚገመቱ ሰዎች ናቸው። ስለዚህ በዚህ ምክንያት ያ የስራት ችግር ነበር ማለት ይቻላል። ፍቃድ ያወጣሉ ቤት ከራያሉ ፍቃድ ያወጣሉ የኦፓል አዛዋሪ ነው። ነገር ግን ይሄ ራሱ አስተጣጡ ፍቃዱ አስተጣጥ ትክክል አለበት። ኦፓል አምራቾች ህይወት ገብረው አካላቸውን አጉለው ለቀናት ተረበውና ተጠምተው የሚያመርቱ አምራቾች በመርታቸው የመወሰን አቅም ተነፍቀዋል። ትኩስ ላባቸውን አንጠፍጥፈው መናቀርተዋል። አምራቹና የውጩ ኤክስፖርተር የሚባለው ነጋዴ አልተገናኙም። ከመሃል ላይ ደላላ አለበት የጉዴ ደላላ ስላለበት ይሄንን አምራችና የውጩን ኤክስፖርተር ነኝ የሚለውን ነጋዴ የሚያገናኘው እንደ መንግስት ነው ወይም አምራቹ ወይም ኤክስፖርተሩ አይደል። መንግስት ግን ይሄንን ባለቤትነት ስላልሰጠው ይሄን የሚመለከታቸው አካላት ባለቤትነት ስላልሰጡት የደላላ ሰንሰለቱ በስቶ ደላላዎች ነው እየተጠቀሙበት ያሉ። ለዛውም የዱብ የሽጦ እየመጣ ለዛውም የቢሮ እየተቆረጠበት 523 ሺህ ብር የማህበሩን እቃ ሽጬ ህንዱ ጋር ተስማምቻለሁ። ከተስማማው በኋላ 52300 ብር ትቆርጣለህ ብላለች ይደላላለች።
لمن ايه لمن دينو انا درس المقرط نو متطبق بيني منجستن تاكس نارواليتنا تاكس مقفل متطبق بيني بيجي غطمك ما ادري مستر هيركم በጣም ተናድጄ የማህበሬን የዲከመውን አባሌን 52 ሺ እንዴት አስበላለሁ ስንት በስንት ዲካም ነው ያ 52 ሺ ብር የሚገኘው በህጋዊ መንገድ እንኳን ደላንታ ላይ ግብይት ተደርጎ የሮያሊቲ ተከፍሎበት መንግስት አውቆት የይለፍ ደብዳቤ ተጽፎለት የሄደውን እንኳን ኦፓል አዲስ አበባ ላይ ያሉ ለውጭ ገበያ የሚያቀርቡ ነጋዴዎች ወይም ደግሞ ደላሎች ቢሮ ከፍተው በህጋዊ መንገድ ሮያሊቲ ተከፍሎበት ወይም የመንግስት ግብር ተከፍሎበት የመጣውን ኦፓል ለመሸጥ ሌላ ክፍያ ለነሱ መክፈል ይተበቅባቸዋል። ምናልባትም ይዘውት እንደሄዱት የኦፓል መጣን በርካሽ ይሸጣሉ በድጋሚ ደግሞ ያን ለነሱ በማስረከባቸው እነሱ ለከፈሉት ቢሮ የቤት ክራይ ይከፍላሉ። አምራቹ ከገጁ ላይ ማመቻቸት ይችላል በደላላ መልክ ተቋቋመ ቤት ብቻ ተከራይቶ ተቀብሎ እንደገና ለገዢ የሚያስተላልፍ አካል ነው ያለው። ስለዚህ ሱኑ እንዲታረም አንደኛው ያዛውር የሚባለው ፍቃድ እንዲታረም መሆን አለበት አንደኛው ነገር። ሁለተኛው የገበያ ማዕከል መገንባትና ሻጭና ገዢ መገናኘት አለበት ነው። ሶስተኛው ነገር ደግሞ መንግስት በሚፈልገው አግባብ ከሀገር ኢኮኖሚ አቋያ የሃርድ ከረንሲ ምንጭ ስለሆነ ኦፓል ያንን የሚጠቀምበት መንገድ ይመቻች የሚል ነው አሁን እየሰራ ነው ያለው። ማህበራት አምራቾች አሉ ለምሳሌ እስከንድሻ አባላት ያሉ የማህበራት አሉ። እነኚህ ማህበራት ምርታቸውን አዲስ አበባ ይዘው ለሚፈልጉት ነጋዴ ለመሸጥ የሚያስችል ያሰራር ስርዓት ለምን እንደሆነ ተገነባው። ቀደም ሲል በነበረው ራሱ መንግስት ይሄን ዲስፋፋና ስርዓት እንዲይዝ አይፈልግም ነበር። ያው ግልጽ እኮ ነው በነግራችን ላይ አንዳንድ ቦታዎች ላይ እኮ ምናልባት ወጣቶችን አግኝታችሁ ከሆነ እዚህ ሚኒስትር ተቋም ያለ እነዚህ የሚመጡት እንዲሸጥ እንዲለወጥ አላደረጉም ብሎ እስከስም የመጣራት ሁኔታ አለ። አሁን እዚህ ላይ ያስፈልግ ይችላል እንጂ ስለዚህ አንደኛው ፓርቲ በወቅቱ የነበረው ስርዓት የፈጠረው ችግር ነው። ወጣቶች ተጠቃሚ እንዳይሆኑ ሲስተሙ እንዲገነባ ያልተደረገበት ሂደት ማለት ነው። የትናንት አሮጌ አስራርን የሚከተልፈው የዘርፉ ግብይት የአምራቾቹን ጉልበት እየበላ ጮታቸውን እየቀማ ደማቸውን እየመጠጠ እዚህ ዘመን ደርሷል። አምራችና ገዢ እንዳይተዋወቁም በር ዘግቷል። ለአንዱ እኮ እየተከራከረ ነው የሚገዛው ተው ዝም በለው ምክር ይመክራ ተው ዝቀርግ በለው ለምን ይመጣ ይለም የት ሊሄድ በሚኒስተር ደረጃ ራስ ወጃቸው ረጅም ነው። ምናልባትም ይሄ ኦፓርተ መርቶ እዚህ ደረጃ ለመድረስ ብዙ ሚሊዮን አመቶችን ወስዷል። ቀድም እንዳልነው አንድ ጊዜ ካጣነው በኋላ በቀላሉ ምን አመርተው አይደለም። ስለዚህ ይሄንን ሀብት ሀገሪቱ መጠቀም እንዳትችል እንቅፋት የሆኑ አዲስ አበባ ላይ የተቀመጡ በህዝብ ሀብት የሚቀልዱ በህዝብ ጉልበት የሚቀልዱ ለልማት እንቅፋት የሆኑ ሰዎች እንዳሉ ነው እኔ የማምነው። በእኛም ጥራት የደረሰ ያለው አዲስ አበባ ላይ በጣም የሚያስገርመው ነገር ሻጭና ገዢ አይገናኝም። አንድ ሱቆች ይከራያሉ ኦፓል እንቀበላለን ይላሉ ያችን የተከራዩዋ ሱቅ ላይ ይሄዳሉ እነዚህ አምራች አይሎች ያገኛቸዋል ይሄን ያህል ዋጋ ትሸጣላ ሸጥም ይባላል እዛ ድረስ መጥቶ ደክሞ ከመመለስ ብሎ ሰጥቶ አስረክቦት ይመለሳል። ያ የተረከበው ዘው ለህንዳዊ ወይ ለቻይናዊ ኋላ ጠርቶ ለብቻ ነው ሸጥ። ስለዚህ ሻጭና ገዢ ሳይገናኝ በደላላ ማማከኝነት የሚያልቅ የገበያ ትስስር ነው ያለው ማለት ይችላል። እርግጥ አሁን ላይ የሆነ ማስተካከያ ለማድረግ ጥረት እየተካሄደ ነው ያለው ማድ ሚኒስትርም ያገዘን ያለ ሌሎችም የጸጣ ማዋቅሮች ይሄን ነገር መልክ ለማስያዝ ከማድ ሚኒስትር ላይ ኤምኦዩ የተገባበት መንገድ አለ መጓያ ሰነድ ይፈረሙበታል። ብዙ ነገር መቀየር አለበት። ይሄ ምንድነው ደላላ ደላላ ቁጭ ነው የሄደለትን ኦፓል እንኳን በተገቢው ዋጋ እንኳን አይገዛንም ሲፈልግ እንደፈለገ አመናጭቆም ለዘው አመናጭቆ እንደዚህ እንግዲህ ያየው ነው ልፋቱ ናዴው አለ ሁሉ አለ የሚወርዱ አፈር አለ ግልቱ አለብህ እንደዚህ ኮንጎ ለብሰህ እንኳን 8 ቀን 4 ቀን 5 ቀን ጉሬ ውስጥ አድርክ ሸተ ልብስህን እንኳን ሳቀይር ደላላ ግን እዛ ቦታ ላይ ቁጭ ብሎ ብቻ በገዛው ኦፓል እንኳን ያዝባል በገዛው በራስ ሀፍቱ ያዝባል የደላላ ምኑ ተወርቶም እኮ ያልቅ የምኩም አድሚኒስተር ያቃል መንግስት ያቃል ግን ይሄ ለዓለም መስራት የገደበው ነገር ምን እንደሆነ አናቀ ላኪዎቹ ላኪ ተብለው የደላላ ፈቃድ ሳይኖራቸው እየደለሉ ያሉትም አምራቹን አያቁትም
ምርቱን ወስዶ የሚጠቀምበት ህንድና ቻይና አያቆም። እነዚህ አካላት ወደኛ እንዳይመጡ በአንድ አካባቢ እነሱን በሚመች ቦታ ብቻ አዲስ አበባ ብቻ ታጥሮ እንዲቀር በማድረግ ነው። ይሄን የሚያደርጉት እነዚህ አካላት ቦታው ድረስ ሄደን እንይ በሚሉ ጊዜ ያካባቢውን የገጽታ ግንባታ በመበላሸት የመንገድ አክሰስ የለም። ያካባቢውን የገጽታ ግንባታ በመበላሸት ስሙን በማጉደፍ እንዳይመጡ በማድረግ ነው የሚሰሩትና እኛ ደግሞ አቅም ኑሮን ጠይቀን ሚዲያ አውቆት ምርት ምናመርተው እኛ ነን ይሄን ያህል ምርት አለን ኑና ግዙን ብለን ምርታችን እንዳናስተዋውቅ አካባቢያችንን እንዳናስተዋውቅ ተጽዕኖ ይፈጠራል። ይሄንም ያደርግ ባለስልጣን ይላል። ይሄን ምን ተብተው ያዙት እነዚህ ወደላዎች ናቸው ምንም ማለት አለኝ። አሁን ባለው ሁኔታ ለማሰራት ጥረት እየተደረገ ነው። የራሱ መመሪያ ወጥተናል። የገበያ ማዕከል ወጥተናል። ሽያጭ ምን ይባሉ እየተመቻቸን ያለ ግን ፕራክቲሱ ይዞት የመጣው ዝንባሌ ህገወጥነትን ያስፋፋና በተለይ ደግሞ ለደላሎች የተመቸ ስለሆነ ያንን መረብ ለመመጣጥስ እጅግ ፈተናው ነው። ማህበራት ምርታቸውን ፈረንጁን ቀጥታ ማህበራት እንዲያገኙት እድል መፈጠር አልተቻለ? እሱን ለመፍጠር ነው አሁን እየጣርን ያለ ነው። እስካሁን የለም። ኦልሞስት እስካሁን እኛ ባለን ደረጃ የለም ብዙዎቹ። ከዚህ በኋላ ግን እሱን እንፍጠር ነው። እሱን ለመፍጠር የገበያ ማዕከላት እናስፋፋ፣ ፕሮሞት እናድርገው፣ አካባቢውን በጣም የበለጠ እናስተዋውቀው፣ የህገ ወጥን ቡድን መልክ እናስራት እናያስተው፣ የጸጥታ ሁኔታውን ምቹ ሁኔታ እንፍጠር። የግብረ ኃይል አለው ራሱን የቻለ በወረዳ አስተዳዳሪ፣ በቀበሌ አስተዳዳሪ፣ በዞን የሚመራ እሱን እናጠናክረው። ከዛ በኋላ የደከመም የለፋም አምራች ኃይልም ገዥም ተገቢውን መንገድ ማከናወን ይቻላል። እሱ ብቻ አይደለም የአገራችን ኦፓልም ሪኮግኒሽን እንዲያገኝ እናደርጋለን ባለም ደረጃ ማለት ነው።